ሰላም ሰላም ውድ ተመልካቾቻችን እንደምን አመሻችሁ። በዚህ ምሽት ዜናችን ላይ አዳዲስ ነገሮችን ልናገራችሁ ወደ እናንተ መጥተናል። አብራችሁ እንድትቆዩ እየጋበዝን በቀጥታ ወደ ፓሪስ እየተደረገ ያለው አትሌቲክስ ውድድር እናልፋለን። ከትንሽ ደቂቃ በፊት የተጠናቀቀው የ3000 ሜትር የመሰናክል ወንዶች ማጣሪያ ተደርጎ ነበር። ምሽቱ 2 ሰዓት ላይ ነበረ ይህ ውድድር የተደረገው። በመሰናክሉም አትሌት ጌትነት ዋለና ለሚቹ ግርማና ሳሙኤል ፍሬው ወደ ቀጣይ ፍጻሜ ማለፋቸውን ተረጋግጧል። ይህ ውድድርም በፓሊስ ኦሎምፒክ 3000 የወንዶች መሰናክል የማጣሪያ ውድድር በሶስተኛ ምድብ ያደረገው ኢትዮጵያዊ አትሌት ለሚቸው ግርሞ ለፍጻሜ መድረሱን አውቀናል። ውድድሩም የ3000 ሜትር ወንዶች መሰናክል ውድድር ሮብ ነሐሴ 1 2016 ምሽት 4:45 ላይ የሚደረግ ሲሆን አሁን ከትንሽ ደቂቃዎች በኋላ ደግሞ የሚደረገው የሴቶች 5000 ሜትር የፍጻሜ ውድድሮች አሉ። ስለ እነሱ አንዳንድ ነገሮችን እናነሳለን። አብራችሁ እንድትቆዩ እንጋብዛለን። አትሌት ጉዳፍ ጸጋዬ የቅረኝ ኦሎምፒክ ወርቅ ሜዳ ላይ ማሸነፍ ግድ ነው ስትል ተናግራለች። በፓሪስ ኦሎምፒክ ኢትዮጵያን በ5000 ሜትር ፍጻሜ የምትወክለው አትሌት ጉዳፍ ጸጋዬ ትልቅ ህልሟ በኦሎምፒክ ወርቅ ሜዳ ላይ ማሸነፍ መሆኗንም ገልጻለች። አትሌቷ ትልቅ ውድድር ነው የምትለው ጉዳፍ ጸጋዬ ሌሎች ውድድሮችን ሁሉን አሳክቻለሁ፣ ትልቁ ህልሜ ብቸኛውም የቀረኝ የኦሎምፒክ ወርቅ ሜዳ ላይ ነው ብላለች። ከፍተኛ ዝግጅት ለኦሎምፒኩ ማድረጉን የገለጸችው ጉዳፍ ጸጋዬ ይህ ህልሜ ነው፣ ህልሜንም ለማሳካት ብዙ ጠንካራ ስራ ሰርቻለሁ፣ ከፈጣሪ ጋር ጥሩ ነገርን ጠብቃለሁም ስትል ለቢቢሲ ዘግባለች። ጉዳፍ ጸጋዬም በኦሎምፒኩ በማሸነፍ የራሴን ታሪክ ለመቀየር መዘጋጀቷንም ገልጻለች። የሴቶች የ5000 ሜትር የፍጻሜ ውድድር ምሽት 4:10 ላይ ይደረጋል። ከሱም በመቀጠል የሚጠበቀው የ800 ሜትር የሴቶች ፍጻሜ ውድድር ይደረጋል። በዚህም ውድድር ላይ ለኢትዮጵያን ወክላ የምትወዳደረው ጽጌ ድጉማ ትባላለች። በዚህም ውድድር ላይ ብቸኛዋ ኢትዮጵያን ወክላ የምትወዳደር በ800 ሜትር ስትሆን ዛሬ ምሽት በሚደረገው የ800 ሜትር ላይ ፍጻሜ ውድድር የምትጠበቀው ኢትዮጵያ አትሌት ጽጌ ድጉማ ለሀገሬ ወርቅ ለማስመዝገብ እየሰራች መሆኑም ተናግራለች። በኦሎምፒኩ ሀገሬን በመወከል ደስ ብሎኛል የምትለው አትሌት ጽጌ ድጉማ ለሀገሬ ወርቅ አመጣለሁ ብዬ እየሰራው ነው ስትል ለውድድሩ በትኩረት እየተዘጋጀች መሆኑም ገልጻለች። ኢትዮጵያን በኦሎምፒክ ለመጀመሪያ ጊዜ የምትወክለው አትሌት ጽጌ ድጉማ ፈጣሪ ተጨምሮበት ጥሩ ውጤት አመጣለሁም ብላ በተስፋ ጠብቃለሁ ስትል ተናግራለች። አትሌት ጽጌ ድጉማ በግላውም በቡድን ስትሰራ መቆየቷንም ተናግራለች። ከትንሽ ደቂቃ በኋላ የሚደረገው ሁለቱንም ውድድሮች እንድትጋበዙልን ስንል እንጋብዛለን።